እንዴት ናችሁ? ደህና ናችሁ? መዓዛ ነኝ ከBahlie ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ይሄንን የምታዩትን ለቁርሴን ያዘጋጀሁትን የላክቲክ አሲድ መጠጥ ቆዳችንን ጽድት የሚያደርግ አብረን እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ ያደረጋችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። በጣም ቆንጆ መጠጥ ነው፣ ተወዱታላችሁ። አብራችሁን ቆዩ። መልካም ቆይታ። እሺ መጀመሪያ የምጠቀማቸውን አሳያችኋለሁኝ። ከዛ በፊት ለድምጼ ይቅርታ ጠይቃለሁ። ጧት ስለሆነ ቁርሴን ነው እየሰራው ያለሁት እና የሆነ ነገር ከመብላታችን ከመጠጣታችን በፊት ድምጻችን ጥርት አይልም አይደል? ወፈር ይላል እና አንዳንዴ እንደዛ ሲሆን አንቺ መዓዛ ነሽ ድምጽሽ ተቀየረብኝ ምናምን የሚል ኮሜንት ከዚህ በፊት አይቻለሁኝና ድምጼ ይቅርታ እየጠየቅኩኝ የምጠቀመው በዋናነት ዮገርት ነው። ማንኛውንም ዮገርት የምትወዱትን ማድረግ ትችላላችሁ። ከዮገርት ለቆዳችን ላክቲክ አሲድ ነው የምናገኘው። ላክቲክ አሲድ ደግሞ ትልልቅ የቆዳ ስፔሻሊስቶች ሆኑ እንኳን እና በምርምር የሚገኙ ቆዳን የሚያፈኩ ለጥቆቁር ነገርን የሚያነሱ ለማዲያት ምናምን የሚሰሩ ነገሮች በሙሉ ላክቲክ አሲድ አላቸውና የቆዳ ሐኪሞችም ለምሳሌ እኔ አሁን ካሳንቺስ ሰርቻለሁ። ካሳንቺስ ጤና ጣቢያና ካሳንቺስ ጤና ጣቢያን የምታውቁ ድሮ የቦርቼሌ ነበር ስሙ የሚባለውና የቆዳ ህክምናና የአባላዘር በሽታ ህክምና ብቻ ነበር የሚሰራበት። እንዳሁኑ አጠቃላይ ጠቅላላ ጤና ጣቢያ ሳይሆን ማለት ነው፣ ህክምና ሳይሆን በፊትና እዛ ከነዛ የሆኑ ፈረንጆች ነበሩ ይባላል። እኔ ያኔ እንግዲህ አላቅም፣ በወሬ ነው የማውቀው። ብዙ ሰው ግን ያውቀዋል ለዛ እንደሆነ እና ያኔ ይሰራ የነበረ ጤና ረዳት እኛ በነበርነው ወቅትም ነበረና አንዳንድ ሰዎች በእውቅ እየመጡ ሲያከማቸው መጀመሪያ መድኃኒት ከማዘዙ በፊት የሚያደርግላቸው ዮገርት ተቀቡ ብሎ ነው የሚነግራቸው ነበርና ዮገርት ዩቲዩብም ላይ ምናምን ስናይ ለብዙ የቆዳ የሚቀቡ በቤት ውስጥ የሚቀመሙ ነገሮች ላይ ራሱ ይጨመራልና ላክቲክ አሲድ አለው። ለቆዳ በጣም ቆንጆ ነው ዮገርት። ስለዚህ ዮገርትን እንደዋና 1 ካፕ ከዚህ ላይ 1 ካፕ ተጠቀማለሁ ማለት ነው። 1 ካፕ ተጠቀማለሁ። እንደምታውቁት እዚህ ጋር ብርቱካን አለ። ብርቱካን ያው ቫይታሚን ሲ ነው የምንፈልገው፣ አንቲኦክሲዳንት ነው ቫይታሚን ሲ። ስለዚህ በጣም አሪፍ ነገር ነው። ሌላው ዋናው ነገር ፓይናፕል ነው። ፓይናፕልም በጣም ቆንጆ ነገር ነው ለቆዳ እና እዚህ ጋር ደግሞ ስትሮበሪ አለ። ማንኛውም ቤሪ የሆነ ነገር ይሆናል ለዚህ አሁን ዛሬ ለምናየው ነገር ማለት ነው። እሺ አሁን በቀላሉ የሚዘጋጅ ነገር ነው። ምንም ከባድ ነገር የለውም። ግን ቆዳችን በፀሀይ የሚጎዳ ነገር ይኖራል፣ ማዲያት ነገር ይኖራል። እነሱን ከላይ ብቻ በመቀባት ሳይሆን ከስርም ከውስጥም ማጽዳት ያስፈልጋልና ይሄ ከውስጥ በደንብ ከለራችን ቀይ ሊሆን ይችላል። ጠየም ያለን ቆዳማ ጠቆር ያለ ጠይም የሚባል ከለር አለን አይደል? የተለያየ ምን ቢቀላ የሆነ በቃ ሻይኒ እንዲሆን ደስ የሚል የሆነ 10 ምናምን እድሜ ላይ ያሉት ሜካፕ ሳይቀቡ በቃ ደስ የሚል ከለር የሚመጣበት እድሜ ያለ አይደል? እንደዛ በቃ ይሄን ቆንጆ አድርጎ ሁሉ ጊዜ ሰው በሚጠቀም ከሆነ እንደዛ ነው የሚያደርገውና እድሜ ቁጥር ነው። እኔ እንደዛ ነው የማስበው። እድሜ ቁጥር ነው። ቁጥሩ ሊሄድ ይችላል የእድሜያችን፣ ግን ኤክሰርሳይዝ በማድረግ ሰውነታችንን ጠንካራ አድርገን እንደ ወጣት መንቀሳቀስ ከቻል ቆዳችን ደግሞ ጠብቀን እንዳይጨማደድ ብዙ ያለ እድሜ የሚበላሻል አይደል? አይታችሁ ከሆነ አንዳንድ ጊዜ መንትያ ናቸው ተብለው እኔ አንድ ጊዜ አይቻለሁኝና መንትያ ናቸው ተብለው ሁለቱ በጣም የተለያዩ ናቸው። በቃ አንዱ የሚኖረው ኑሮና አንዱ የተለየ ስለሆነ ማለት ነውና እድሜ ቁጥሩ ብቻ ሳይሆን በቃ መጠበቅ ራስን ያ ማለት እኛ ደስ እንዲለንና ለሰው እይታ ደስ እንዲለን ብቻ ሳይሆን እንደነገርኳችሁ እንደ ወጣት መንቀሳቀስ፣ እንደ ወጣት ብዙ ነገር ማድረግ
ያለ እድሜያችን ቆዳችን እንዳይበላሽ ያለ እድሜያችን እንቅስቃሴያችን እንዳይገደብ ራሳችንን መጠበቅ ማለት ለኔ የሚገባኝ እንደዛ ነው። ራስ መጠበቅ ማለት በቃ አለበዛ እንደ ልብ መንቀሳቀስም ምንም አክቲቭ መሆን አይኖርም አይደለ? ማጎንበስ ወገብ ጎንበስ ማለት ይመጣልና ብርቱካኑን በዚህኛው መጭመቅ የፈለኩት ይሄ ፋይበርሱ እንዲገባ ስለፈለኩ ነው። በደንብ እንደዚህ ጭምቅ እናደርገዋለን። የኔ ትንሽ ሆና ነው እንጂ ትልቅ ቢሆን በደንብ ያወጣው ነበር። ጁሳችንን በዚህ መልኩ እናዘጋጃለን። ይሄንን አልጥለውም ማለት ነው። ሌላና ዋናው ደግሞ ፓይናፕል ነው። ፓይናፕልን በጣም ቆንጆ እኔ በጣም ነው የምወደው። ከትፌ ራሱ በማንኪያ በጣም ነው የምበላው። ጁስ ብቻውን እሰራዋለሁ። በጣም ቆንጆ ነው። ይሄን እፈልገዋለሁ። እኔ ሌላ ሬሲፒ ማለኝ ይሄንን ግማሹን ነው የምፈልገው ለአሁን። ግማሹን ደግሞ ከትፈን ፍሪጅ ውስጥ አስቀምጠን በማግስቱ ወይም አንድ ቀን አስቀምጠን ከትፈን አስቀምጠን ይሄን ሌላ ጁስ መጠቀም እንችላለን። ይሄን ነው ማለት ነው። አንዱ ለጊዜ ብንጠጣ በሳምንት እንደዚህ ጥሩ ነው ማለት አንዴ የተገዛው ራሱ አንዱ ለጊዜ ያጠቃል ማለት ነው። እሺ አሁን በቀላሉ ያው እንደዚህ ካዘጋጀን በኋላ የተረፈንን እንደዚህ እናስቀምጣለን ፍሪጅ ውስጥ። ግማሹን ፓይናፕል ግማሽ ፓይናፕል ጨምራለሁ ማለት ነው። በተለይ ማለት ነው መድኃኒት የምትጠቀሙ ሰዎች ካላችሁ ማለት እፊታችን ላይ የሆነ ነገር ጥቆቁር በጸሀይ በማድያት ምናምን ወጥቶብን በቃ ሲሪየስሊ የሆነ ያንን ማከም ፈልገን እየተጠቀመንና እየደከምን ያለን ሰዎች ይሄንን ደግሞ ከውስጥ ይሄንን ደግሞ ከተጠቀማችሁ በጣም ቆንጆ በቃ ደስ የሚል ፍክት ያለ ቆዳ ዮገርት አንድ ኩባያ ነው የምጠቀመው። እቺ ግማሽ ናት። ከዛ ስትሮበሪያችንን እጃችንን ታጥበን እጃችንን እንጨምራለን። ከዛ የብርቱካን ጁሳችንን እንጨምራለን። ጁሳችን እንደዚህ ፈጭተናል ማለት ነው። በጣም ቆንጆ ነው። ሞክሩት፣ ተወዱታላችሁ። ፍክት ለማለት በተለይ ፕሮግራም ያላችሁ ለምሳሌ እንደ ጋብቻ ሰርግ አይነት ቀድሞ ይሄንን 1 ወር 2 ወር መጠጣት በቃ ፍክት የዛን ቀን ከምትቀቡት ሜካፕ የበለጠ በጣም ጽድት ያለ ቆዳ እንዲኖር ይሄ መጠጥ በጣም ቆንጆ ነው። ተወዱታላችሁ። ሰርታችሁ ሞክሩት። እስኪ ደግሞ ልቅመሰው። ምንም ስኳር መጨመር የለባችሁም። ስኳር የበለጠ ለቆዳችን ተቃራኒ ነገር ነው። ስኳር ጣፋጭ የሚያበዛ ሰው ቆዳው አያምርም እና ስኳር ቀንሱ የሚባለው አንዱም ለቆዳ ነውና ምንም ስኳር አያስፈልገውም። በጣም ደስ የሚል ጣዕም ነው ያለው። ዮገርቱ ትንሽ ይሰማችኋል። ፓይናፕሉ አለ። ጣፋጭ አይደለም
ደስ የሚል ጣዕም አለው። በቃ ደስ የሚል በጣም ተወዱታላችሁ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። የምታውቁት ነገር ስለዚህ መጠጥ ካለ ኮሜንት ላይ ንገሩኝ። በጣም የሚታወቅ ነው በኤዥያኖቹ ጋር በጣም የሚታወቅ ቆዳቸውን ከውስጥ የሚያጸዱበት ነው። መልካም ጊዜ። ቻው።